ሰይፉ በኤቢኤስ ቀጥሏል በተከታይነት እያየናት ነው ያደገችው አዲስ ዘፈኗ ጨረቃ ተወዶላታል የትላንቷን ትንሽዋን የአይደል አሸናፊ ሃናን ያሰባችሁ እስኪ ወደዚህ ለጋብዛት ትልቁ ሃና እስኪ ሞቅ አርጋብሽ ተቀበሏት ሃና ወደ መድረኩ ባንዴ ተስፈን አቀርቀረ ተከተከቷል አረቀና በልተውተው አና እንዴት አገኛችኋት አና አለ በቻት አና ስንታመት ሆነሽ ሃያ ሆነ ጥቅምት ላይ አይደል ስታሽነፍ ይስታመትሽ ነበር ማለት ነው 11 11 አመትሽ ነው አዎ ስለዚህ አሁን 9 የዛሬ 9 አመት ነበር ውድድሩ ማለት ነው 10 አመቴ ያለው ነበር ኢትዮጵያን አይደል ሾው የጀመረው 1 አመቴ ፈጀሽው ነው አዎ እና በ11 አመቴ ነው ያለቀው አሁን 20 ሞላሽ 20 ሞላሽ አዎ የተማርሽ ነው አሁን አዎ ባለፈው እንደውም ስትደውይልኝ ትምህርት ቤት ውስጥ ነኝ ነገስ ብለሽኛል የት ነው የምትማሪው ምን እንደምትማሪው ሃይ ስኩል ነኝ ገና በመሃል ትምህርት አቋርጬ ስለነበር ለምን አቋረጥሽ Berkeley College of Music scholarship አግኝቼ አዎ ባለፈ አሜሪካን ኤምባሲ ቪዛም ቢብለው እናም ብዙ ችግር ነበር አስታውሳለሁ እሺ ቪዛው መጥቶልሽና እዛ ሄደሽ ተማርሽ አዎ ምን ተማርሽ ሙዚቃ ነው ተማርኩት ቲዮሪ ምናምን ተማርኩኝ ምን ያህል ጊዜ ተማርሽ የሁለት ወር የሰመር ኮርስ ነበር እሱም ወስጄ ነው የመጣሁት በፊት አንቺ ምናቀሽ በኦፔራ ነበር እንዴት እየተሰጣችሁኝ ይከተላል? ታናት ወጭ ምርጥኛ ነው። በጣም ኦፔራ አፍ መክፈት ብቻ ነው ወይስ የራስ የሆነ አፍ መክፈት ብቻ አይደለም? እንደ ወሬ አይደለም። አዎ አሁን እነ ፓቫሮቲን ስናስብ ነፍሱን ይማረውና አንቺ እንደውም ተመለስ ተመለስ ኦፔራ ቀይረሽ ነበር? እስኪ አስተውሽኝ። ተመለስ ተመለስ ለኔ ብለ ባክ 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 ተላምነ ተመለስ ተመለስ ለኔ ብለ ባክ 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 ተላምነ ያኔ ነበር የነሰራሽው ማለት አዎ ኦፔራስ ዝም በቃ ኦፔራ የሆነ ደረቅ ኦፔራስ ሞክረሽ ታቀልሽ ደረቅ ኦፔራ እርጥብ ያይገ ደረቅ እና እርጥባለሁ የትለኛለች እኔ አሁን ደረቅ ማለት እነሱ ይሄ ጣሊያኖቹ እንደሚጮ በቃ እንደሚሉት ማለት ነው አዎ እንደዛ ነው እኮ መዘፍ ነው ታይ እንጂ እስኪ አሁን አንድ ኦፔራ ማግዝሽ ነገር ካለ ከሰር መቀበልሽ ነገር ካለ ትነግሪኛለሽ እሺ ደስ ይለኛል እሺ ዋደብል ማረሉ ቺካኑ እግሪቶ ፎር ተቨንቶ አሁን ጣላንኛ አሩ አይደል አዎ ደስ ይደየነ ነገር እንትን አለው ግን አሁን የኛ ምግቦች ለኦፔራ ይሆናል እነቱን ለመናገር አሁን በምስር አሁን በፎሶሊያ ኦፔራ የሚከብድ ይመስለኛል ይሄ እንትን ነገር የሚፈልግ ይመስል አቀም አዎ በፊት እነዚህ ስራዎች ታቀርቢያቸው ነበር አሁን ተተሻቸዋል አልተውኩም ትሰራለሽ አሁን ኦፔራ አዎ ያበሻ ዘፈኖች የኛን ዘፈኖች አይ የኛ አማርኛ ዘፍናለሁ ግን ኦፔራን መተው አልፈልግም ኦፔራ ማለት ያኔ ልጅ ሆኜ ኢትዮጵያን አይድል ላይ ህዝብ ያወቀኝ በኦፔራ ነውና ኦፔራ እኔ መተው አልፈልግም እንደውም ኢትዮ ኦፕራ ፊውዥን ሰርቺ አሁን በመሰራው አልበም ላይ የኢትዮጵያን በኢንተርናሽናል ሌቭል አማርኛም በኦፔራ መስፈን ፈልጋለሁ ይሄ ትልቅ አልበም ነው ይሄ ትልቅ አማርኛ ይከብድም ወይ ለኦፔራ? ለምን ይከብዳል? ምንም ነገር እኮ የሚከብድ ነገር የለም መሞከር ነው። መሞከር ነው? አዎ። እንዴ የሞከርሽው ነገር አለ አማርኛም በኦፔራ? ነበር። እስኪ እንደው። ኖ ሰርፕራይዝ ነው እንዴ? እንደዚህማ ከሆነ በምን ይሸጣል ነው ሲዲው? ጠብቁኝ ነው። ጠብቁ። አዎ። እኔ አንድ ማቃት
ወይዘሮ ሰናይት የምትባል ኦፔራ የምትሞክር ሴትዮ ታውቂያታለሽ? ቴዲ ነግሮኝ ነበር ሰውሰ። አዎ በጣም የምትገርም ኦፔራ። ሰይፉ አለችኝ አንዴ እንደውም ሬዲዮ ላይ ደውላልኝ ኦፔራ ወርቻት ነበርና ኦፔራ በጣም ከመውደድ የተነሳ በጠገብ ያሉት ሰዎች ሁሉ ማውራቸው በኦፔራ ነው። እጄን አስታጥቦኝ ትንሽ ለምሳሌ የሆነ ሽንት ቤት ነው ወይም ደግሞ እንደዚህ ሆቴሉ ራሱ ሄዳችሁ ምግብ ሳዝ እንደ ታስደነግጥ ይሄ በጣም እሷ እንደ ኮሜዲ ነገር አርጋው ነው ኦፔራ ህይወቴ ነው የምትለው እሷ። አንቺ እንደዛ ለምሳሌ አሁን ከኔ ጋር አውሪ በትባይ በኦፔራ ማውራት ቻለሽ? አዎ እሺ። ሞልበል ሆናኔ ያየንሽ አደክሽ አዎ በለት ቋት ማለት በገራስ ዋስል በራስ ዋስል ያየንሽ አደክሽ ግን ለኦፔራ ይሆንም አሁን ገባይ። አሁን ጨረቃን ዘፍነሽ ባለፈው ቪዲዮ ላይ አየሁትና የሰውን ማስተያየት አየሁ። ትላንትና 10 አመት ልጅ ጻል ልጅ የነበረች ልጅ እንዴት አጭር ቀሚስ አርጋ ወንድ አፍቀራ እንዴት ትዘፍናለች ከሚለው አስተያየት ይጀምራል። የተባለው ነገር ያተሽዋል? አዎ። ያ ሞራል የሚነካ ነገር ነው? ሞራል አይነካም ግን የሰውች አስተያየት ሰዎች የፈለጉት እንዲናገሩ ትፈቅድላችኋለሽ? አዎ። ግን ሁሌ ሰው ኤክስፔክት የሚያደርገው ትንሿን ኢትዮጵያን አይድል ላይ 10 አመቷ ሆነ ጸጉሯን ለሁለት አሲዛ የመጣችውን ሃና ግርማ ነውና እንግዲህ አድግ ያለው ምን ላርግ ነው ያው የተፈጠረው ነገር ነው። አዎ አንተ እንዳረጀው ነው ያድግ ያለው ይያልሽ ነው። ኤግዛክትሊ ያ ደስ አለሽ ምን ነው ጂየ አሁን 20 አመት ሆነሽ? አዎ። ክሊፑ ላይ ላንድ አፍቃሪሽ የዘፈንሽው ዘፈን ነው? እሺ። ያ ዘፈን አንቺነትሽን የሚወክል ነው? ያ ስሜት ዘፈን ውስጥ የተንጸባረቁት ግጥሞች ሃናን ይወክላሉ? ያ በቻይንኛ አረኩት መሰለኝ ጥያቄውን። ለፍቅር ደርሰሻል ወይ? እሺ። ግጥሙን የጻፈው ታድ ግርማ ይባላል። አዎ። ወንድሜ ነው። ቪዲዮም ላይ ያለው ወንድሜ ነው። ኦ ሌላ ሰው ወድጄም ወንድምሽ ነው እንዴ ያለች? አዎ። በጣም ደስ ይላል። እሺ እና ማውቀው ጥሩ። እና የግጥሙ አይዲያ ምንድነው? የሆነች አፍቃሪዋን የምትወድ ልጅ አይ ሚን አፍ ኦኬ እሺ የሆነች ፍቅረኛ የነበራት ልጅ አንድ ልጅ ቆማ ውጪ ላይ ፍቅረኛዋን እየጠበቀችው ነውና ማታ ስለሆነ ጨረቃዋ ብርሃን ሰጣት ብርሃኗን ሳትነፍቃት ልጁን እንድትጠብቃት ነው። እንደዛ ነው አይዲያው። እንዲያ ነው መልክቱ እንግዲህ። ስለዚህ ወንድሜ ገጠመው ጻፈው እንጂ እኔ የፍቅር ህይወት ውስጥ ኖሬ ወይ ደግሞ የተሰማኝን ነገር አይገልጸውም ይያልሽ ነው? አዎ። ስለዚህ ሰዎች የሚሏቸው ነገሮች ሁሉ ውሸት ናቸው፣ እዛ ጋር ስህተት ናቸው። አሁን አንዳንዶች ዘፋኞች የሚዘፍኗቸው ከግል ህይወታቸው ገጠመኝ ተነስተው ነው ብሎ ያስባሉ። አዎ ብዙ ሰዎች እንደዛ ያስባሉ። አዎ አልክ አንቺም ያን ዘፈን ስሰ ወይኔ ይች ልጅ ፍቅር ጀመረች ያሉ ሰዎች አሉ። ለነሱ ምንድነው መልስሽ ነው? ያው ወደፊት ኦፍ ኮርስ ፍቅር እስኪ ቦፔራ ይካምታል ወደፊት። አዎ ወደፊት አይቀር ሰው ስለሆን ለነገሩ ምንድነው ትልልቅ አላማዎች አሉሽ? አዎ። ትምርትሽም ማሳካት? አዎ። አልበምሽም ማውጣት? አዎ። ምልሽ የሚሰሚውን ደሞ የሚጻፈውን ኮሜንት ሁሉ ያነበብሽ ለዛ ሁሉ መልስ መስጠት አለብሽ ብዬ አላስብም። ግን ዋና ዋና ለሚባሉት ሐሳቦች እንደው መልስ ከሰጠሽ ብዬ ነው። ከቴዲ ማጋ ተለያይታችኋል እነት ነው? ነው አይደለም። ምክንያቱም ኩርቤል ተስፋዬ ነው የጻፈው ያቀናበረው። አዎ ግን ኪሩቤል ተስፋዬ የሰራው ማለት ግዴታ ከቴዲ ጋር መለያየት ያለብኝ አይመስለኝም። ሙዚቃ ማለት ደግሞ ኤክስፕሎር ማድረግ ነው። ዛሬ አንተን አወኩህ፣ ካንተ ጋር ደግሞ የሆነ ነገር መሞከር። ኪሩቤልን አወኩት፣ ኪሩቤልን ማንከማን ሾው ላይ ስቀርብ ነበር የተዋወኩት እና አንድ ላይ ተጫውተን
አወራን በቃ መስራት ነው ፈለኩኝ እና ሰራን ሙዚቃ ማለት ይሄ ነው ከሁሉም ጋር የዞርክ ራስህን መፈለግ ኢንጆይ ማረግ ማለት ነው ስለዚህ ያ ነው መልሴ አዎ ስለዚህ ከቴዲ ማካም አሁን በአዲስ አልበም ውስጥ የሰራሽ ዘፈኖች አብሮ አሉ ማለት ነው ይኖራል ገና አሁን ነው የምጀምረው አዲስን አልበም ኦፍ ኮርስ ይኖራል አዎ በዚህ አመት ነው የሚያወጣው ወይስ ይቆያል ብዙ አልበሙ አይ ትንሽ ይቆያል አሁን ትምርትሽ ላይ ነው እንዴ ትምርቱ ነገር አሁን የሙዚቃው ነገር እንዳለ ሆኖ በምን አይነት ፕሮፌሽን ወይም ደግሞ በምን አይነት ሙያ መማር ትፈልጊያለሽ እኔ ሙዚቃ የላይፍ ታይም ስራዬ ነው እግዚአብሔር እንድዘፍን ልዩ ጊፍት ሰጥቶኛል እና ሙዚቃ በጣም ሞደው ስራዬ ነው እስከሞት ድረስ እሱን ነው መስራት የምፈልገው ግን እማራለሁ መማረው ደግሞ ለማወቅ ነው እና ያንን ነው መሆን የምትፈልጊው ምንድነው የተማረ አሁን ለምሳሌ አይተሽ እንደሆነ ቴድሮስ ሞሲሳ ጠበቃ ነው ህግን ያጠናው ግን አቀንቃይ ነው ሃና ተምራ ሙዚቃና እንዲህ የምትለው ነገር አላት አው ቢዝነስ ወመን መሆን ፈልጋለሁ ቢዝነስ ማጥናት ፈልጋለሁ እና ደግሞ at the same time international singer መሆን ፈልጋለሁ አሁን ያገር ውስጥ ብቻ ወንዝ ተሻጋሪ አው በአፍሪካ በአለም ምታስጠሪ ምክንያቱም ባለፈው የሚወስድ ሄደሽ አሜሪካን ድረስ የወሰድሽ ኮርስ ለዛ የጠቀመሽ መስለኛል አው በጣም ቀድም አቅርቢያቸው ነበር እነ ኢትዮጵያስ አው ሚስተር ሰማው ህፃን ሆነሽ ኢትዮጵያስ ላይ ሄደሽ ነበር አው ኦ መቼ ለኪ ኢትዮጵያን አይደል እንዳሸነፍኩኝ ኢትዮጵያስ ጋር ሄጄ ነበር እና አንድነት ነበረች የጠራችኝ ብዙ ጊዜ በቃ ኢትዮጵያስን ለማየት ኢትዮጵያስን አሳይኝ ፕሊስ ኢትዮጵያስን አሳይኝ ኢትዮጵያስ ሰው ነው አስረስ ነው እላታለሁ አስረስ ነው የሚባል ነው ሰው ወሬ ነበርው አው አርፈሽ ቁጭ በይና እያት ኢትዮጵያስን ዝም ብለሽ እያት እና አንቺ ጠያቂ ነሽ ማን ነው ውስጥ ያለው ነው አው ስሜቴ አሁን ላይ ልክ ልጆቹ እንደሚሰማቸው አይነት ነው እና በጣም በቃ ደነገጥኩኝ ሳያት ኢትዮጵያስ እናምን ደስ አለኝ አሁን ያየው ነበር ኢትዮጵያስ አላደገችም አንቺ አድገሻል አው ያ ምንድነው ለምሳሌ ኢትዮጵያስ ስታይ ህፃን ሆኜ የማያት ኢትዮጵያስ አሁን መዛው ነች እኔ ግን እንደ ዶላር አድጌያለሁ ሚል ሐሳብ ውስጥ ሽመጣ ምን አለ ያው ኢትዮጵያስ ካርቱን ነች ነው አንዴ እኔ ደግሞ ሰው ነኝ አው ሰው ለምን አላድግ ልዩነታችን እሱ ነው አይ በጣም አስደሳች ነው ስለዚህ እዚ ላላችሁትም በየቤታችሁ ላላችሁትም ካበሻ ባንድ ጋር ይሄን ዘፈን ታቀርባለሽ አይደል አው አው በአጠቃላይ እንደው በኦፔራ ተሰናበችልኝና እስኪ ያለሽን ፍቅር ገለጫች ገለጭላችሁ እኔም ልሰናበት በኦፔራ ኦፔራ ወዳለሁ ኦፔራሽ ወዳችኋለሁ አይ በቃ በቃ ደህና ደሩ ደህና ደሩ አመሰግናለሁ